ወደ ኋላ መለስ ብላችሁ የዛሬ 2 አመት ከውጭ ወራሪ ሊያጠቃን ያስባል ይፈልጋል ይዘጋጃል የውጭ ወራሪን አስቀድመን መከላከል ስላለብን ትጥቃችን እናውጣ ወታደሮቻችን እናውጣ የሚለው ጥያቄ ምን ያክል ነተወያየንበት አስተዋጽኦ ለናውጣ ስንሞክር አትችሉም የተባለ ወጣቶች እየተኙ ትጥቁም የኛ ነው ሰራዊቱም አይወጣም ኦልሞስት 2 አመት የነበረው ክርክር በኋላ አግጥቶ አፍጥቶ እስከመጣው ግጭት ጊዜ ድረስ የነበረ ሁኔታ ትጥቆቻችንን እናውጣና አታውጡም ነበር ይሄን ታስተውሳላችሁ ይህ ጉዳይ አሁን በተካሄደው ኦፕሬሽን ሙሉ በሙሉ በሚባል ደረጃ ተሳክቷል። ምን ፈልገውን አውጥተናል? ሰራዊታችንን ማውጥተናል። ሌሎች ኃይሎች የሚያስቡት ነገር ካለ ለመዘጋጀት ሰፊ እድል አግኝተንበታል። ትናንት ካየኋቸው አንዳንድ ሪአክሽኖች በመነሳት ህዝቡን እንድታስተምሩ እናንተም እሳቢያችሁን እይታችሁን እንድታስተካክሉ ጥቂት ነገር ማለት ፈልጋለሁ። ትናንት ወታደር ወጣ ሲባል አማራ ጉድፈላ ተካድክ ጠፋ ምናምን የሚሉ አክቲቪስቶች ጋዜጠኛ ነን የሚሉ ሰዎች ስልክ ያላቸው ሰዎች ነበሩ። ምን ማለት ነው ይህ ንግግር ብሎ ቆም ብሎ ማየት ያስፈልጋል። አማራ ከትግራይም ከሱዳንም ከሌላው ክፍልም ከፍቅር ውጪ ሰው በጉልበት በኃይል ሊያንበረክከው ከፈለገ ራሱን መከላከል የሚችል ህዝብና በዛም የሚታወቅ ህዝብ መሆኑን ዲናይ ያደረገ ዲናይ ማድረግ ብቻ አይደለም ጠፍተሃል ወድቀሃልና እኔን ካልሰማህና ካላየኸኝ ዋጋ የለህም አይነት በውድቀት በስንፍና ውስጥ ጎልቶ የመታየት መሻት። በነገራችን ላይ እዛ አካባቢ ሄዳችሁ አይታችሁ ይሆናል ያርማጮ የወልቃይት የጠቀደ ህዝብ እንኳን አሁን ባለው ሁኔታ ባለፉት 30 አመታት ያ ሁሉ ዱላ የወረደበት ኢትዮጵያዊነቱንም የበጌም ድርሶ መሆኑንም እየተናገረ እየሞተ እየተሰደደ ዛሬም አለ። ዛሬም ሸብረክ ያለ አከባቢ አይደለም፣ በትንሹም የሚል አከባቢ አይደለም። ይሄ ነገር ለኛ ፖለቲካ ሊሆን ይችላል፣ ለኛ ቁማር ሊሆን ይችላል። ነገር ግን ለልጆቻችን ምን ይያልናቸው ነው? አትችልም አንተ ከሌላ ቦታ ጸብ ሲፈጠር ፍራ ይያልነ ያለ ነው የሚለውን ቆም ብሎ ማሰብ ያስፈልጋል። የሚዲያ ሰዎች እንደዚህ አይነት ናሬሽን ፈሪ አንድን አከባቢ አግሉቶ የሚያዩ ራሳቸውን አኮስሶ የሚያዩ ትውልድ የመፍጠር አንድ ጡብ እንደሆነ ማሰብ ያስፈልጋል። ሁለተኛው የዛሬ 2 አመት ያለው የኃይል ሚዛን ኢኮኖሚክ ዝግጅነት፣ የሚሊተሪ ዝግጅነት፣ የመንግስታዊ ውቅር ለምሳሌ ትግራይ ክልል የነበረውን ከሌሎች ክልል ስናወዳድር አይመጣጠንም። አሁን በነበረው ሁኔታ ወይ ዝቅታ ወይ ደግሞ ምናልባት የተቀራረበ ነገር ነው ያለው። ባጭር ጊዜ ውስጥ ትናንት በነበረው ሁኔታ ልጠቃ ይችላል የሚል ፍርሃት የሚፈጠርበት ምንም አይነት መሰረት እውነት የለም። በእነዚህ ምክንያቶች እንደነዚህ አይነት ናሬሽን የማሸነፍና የመሸነፍ መሆኑ ብቻ ሳይሆን አንድን ህዝብ እንደ ህዝብ በስጋት በጭንቀት እንዲኖር የሚያደርጉ ስለሆነ ጋዜጠኞች ይሄንን ነገር በከፍተኛ ጥንቃቄ ማየትና ማስተማር ይጠበቅባቸዋል። እውነትም አይደለም ድሎችንም የሚያራክስ ስለሆነ። ሌላው መቀሌን ትናንት መልቀቅ ስንጀምር በጣም ብዙ ሰዎች ተደናግጠዋል፣ እናንተም ተደናግጣችኋል። መቀሌ የዛሬ 7-8 ወር ስንሄድ የነበረው ግጭት የስበት ማዕከል፣ የመንግስት ማዕከል፣ የምናቀውና የማናቀው ሪሶርስ ማዕከል ነው የነበረው። ዛሬ ግን ስንወጣ በውስጡ የተሰገሰጉ የተትረፈረፉ ሰዎችን የሚዘርፉ የሚቀሙ 80 ሺህ የሚጠጉ ሰዎችን ከመጨመሩ በተለ ውጪ ከአብያዲ ወይም ከሽራሮ
ወይም ከበሻሻ የሚለየው ነገር የለም የስበት ማዕከልነቱን አጥቷል አሁን ባለው ተጨባጭ ሁኔታ በተለየ መንገድ የምናየው ነገር አይደለም መቀሌ ወይም አብያዲ ወይም የሆነ ቦታ አሁን ባለው ተጨባጭ ሁኔታ በሚሊተሪ እይታ ሲታይ ምንም ነገር የለውም የተለየ ስበት ማዕከል የሚያደርገውና የሚያጓጓን እንደ ሄድንበት ጊዜ የሚያጓጓን ነገር የለውም አንደኛ ኦኩፔሽን አይደለም አላማችን ትጥቃችን ተይዟል ወታደራችን ተይዞብናል ሰዎች ግጥ ሰዋል ነው የነበረው እንጂ መቀሌን ነፃ እናውጣ ብለናል ነበር መሄድ ነው ታቃላችሁ ይሄን ተሳትፋችሁበታል አሁን ግን ለመውጣት የወሰንባቸውን ውሳኔዎች በተወሰነ ደረጃ አነሳላችኋለሁ እነዚህ ናሬሽኖች እርማት ስለሚፈልጉ ነው ያነሳሁላችሁ ሁለተኛው ጠላት አሸንፌ መትቼ ነያስኩት ይላል ተሸንፈን ነው ወይ የሚል ጭንቀት ያለባቸው ሰዎችም ይታያሉ እዚህም እዚያም ጠላት በነገራችን ላይ ተሸንፎ ያቀም እኛ መቀሌ ስንገባኮ አንድ ሳምንት እንድንዝናናበት ፈቅደውልን የገባ ነው እንጂ ተሸንፎ አይደለም በየቀኑ ይደመሱናል በየቀኑ ያጠፉናል በየቀኑ ይገሉናል በየቀኑ እኮ ምን ሸነፈው በፌስቡክና በትዊተር እና ብዙ ሰርፕራይዝ በተለይ እናንተን የሚያደርግ አይመስለኝም ምክንያቱም እያጠቃን سنሄድ እንኳን እናንተ በቅርበት ሪፖርት ያደረጋችሁ ሚዘገበው ነገር አሸነፍን 23ኛ እንደመሰስን 25ኛ እንደመሰስን እንትናን ገደልን አባውን ገደልን ባጫን ማረክን አታቆሙ ይሄ ኃይል አሁንም ቢዋሽ መደነቅ የሚያስፈልግ አይመስለኝም ነገር ግን ከሚዲያ አንጻር ቀደም እንዳነሳሁት ናሬሽን አደገኛ ችግር አለ ሳታቁ ወይም የኛ ጓደኞች ሳያቁ የሚያጠፉት ጥፋት የጠላትን የተዛባ ዜና የማባዛት የማድረስና የወገንን የማራከስ በሽታ ልክ እንደ ኮሮና ነውኛ ውስጥ ያለ ጠላት አንድ ሸት ሲዘራ ሁሉም ፎርማል ኢንፎርማል ሚዲያ ጆሮ የሚሰጠው የሚያባዛው እሱን ነው ምን ማለት ነው የከሚዲያ አንጻር ጠላት ደጋግሞ የሚነግርህ በውስጡ ያለው መሻት በውስጡ ያለው ድካም በውስጡ ያለው ስንፍና ሲተነፍስ እሱ ነው የምታስተጋባለት ማለት ነው አንዱ በዚህ ጦርነት ከሳይኮሎጂካል ዋርፌር አንጻር አሁንም ትምህርት መውሰድ ያለብን ከየትኛውም ወገን ይሁን የራስን ድል ለማግዘፍና ሌላውን ለማኮሰስ የሚደረጉ የውሸት ፕሮፓጋንዳ ስናይ አይተን አላየንም ሰምተን አልሰማንም በማለት ብቻ ልንቀጣው እንችላለን ብዙ ባየን ቁጥር ግን ተመልካች አለው የሚል እሳቤ ስለሚፈጠር ውሸት የለመደ ሰው በየቀኑ እየዋሸ ይቀጥላል ውሸቱ እንዲቀጥል ደግሞ እኛ ተባባሪዎች ነበርን ማለት አሁንም ይታያል ይሄ ዝንባል የሚዲያ ሙያተኞች ይሄንን ማወቅ መከላከል ማስተማር አለባችሁ የምንፈልገውን ነው ደጋግመን ምን እናገረው እንጂ የሚሰድበንን የሚቀጥፈውን የሚዋሸውን ምን አስተጋባ ከሆነ የሚዲያው ጉዳይ በታጠረ ቦታም ይቀመጥ አይደለም ከቁጥጥራችን ውጭ በጣም በርካታ ሰዎች የሚያዩት ነው ህፃናትም ጭምር በዚያ ምክንያት የተሳሳተ ታሪክ እንዲያድር ስለሚያደርግ ጥንቃቄ ማድረግ ይኖርብናል የቲፒኤልኤፍ አላማ ማሸነፍ አይደለም በተደጋጋሚ ሰሞኑን ሲናገሩ ሰምታችኋል እንደ ከዚህ ቀደሙ መንግስት እንሆን ወይ ምናምን አይደለም አመድ ሆኛለውና ተያይዘን አመድ እንሆን አቧራ ለብሻለውና ተያይዘን አቧራ እንልበስ ተከስክሻለውና ተያይዘን እንከስከስ ፓራሹት የሚባል ነገር እንዳላይ የሚል ታክቲክ ስትራቴጂና ስራ ነው የሚሰሩት ይሄ ነው አላማቸው ለዚህ ማሳያ በጣም ብዙ ነገር ላነሳላችሁ ይችላል አሁን ኢትዮጵያ ውስጥ ኮሮና አለ እግዚአብሔር ይመስገን ኮሮናው በተባለው ልክ አይደለም ግን አለ ሰዎች የኢትዮጵያ መንግስት ኦክሲጅን በበቂ ማቅረብ አለበት ብለው ይጠይቃሉ ተሰማላችሁ ሞያችሁም ስለሆነ በሌላ መንገድ ህዳሴ የሚባል የሁላችሁም ህልምና መሻት ፍላጎት አለ ሰዎች ህዳሴ ያልቆ ኃይል እንዲያመነጭ ይፈልጋሉ በሌላ በኩል ከህዳሴው ጋር ተያይዞ ባሉ አንዳንድ ጉዳዮች 40 ሺህ 50 ሺህ ኢትዮጵያውያን ወደ አገራቸው ይመለሱ በዚህ እናስጨንቃቸው
ብለው ሰዎች ይመልሳሉ። እነዚህ ሰዎች ማምጣትም ትራንስፖርት ማድረግም በተወሰነ ቀናትም ቢሆን መቀለብም የመንግስት ዳ ነው። ኢትዮጵያ ኮሮና ህዳሴ የሚሰደዱ ሰዎች ብቻ ሳይሆን በኢንፍሌሽን ምክንያት በከተሞች ገበያቸው ዝቅተኛ የሆኑ ሰዎች ምናልባት እናንተን ጨምሮ በቀን ያማራቸውን ለመብላት ይቅርና የሚያውላቸውን ለመብላት የሚከፍሉት ነገር ከአቅም በላይ የሆነ ሄዷል። ይህ ማለት ስንዴ የተወሰነ፣ ዘይት የተወሰነ፣ ስኳር የተወሰነ ብናስገባ እንኳ አሁን ባለው ኢንፍሌሽን በተወሰነ ደረጃ ሊያረጋጋው ይችላል። ይሄ ሁሉ ጉዳይ እያለብን ባለፉት 8 ወራት በወታደራዊ መስክ ካለው ወጪ ውጪ ጥይቱን፣ ምግቡን፣ ልብሱን አይመለከትም። ከዚህ ውጪ መንገድ፣ መብራት፣ ጤና፣ ትምህርት እና ሌሎች ግንባታዎች ቀለብን ጨምሮ ለመፈጸም ከመቶ ቢሊዮን ብር በላይ ትግራይ ውስጥ አወጣናል። 100 ቢሊዮን ብር 100 ቢሊዮን ብር ማለት ዘንድሮ ምን ይዘው በጀት 20% ማለት ነው። 100 ቢሊዮን ብር ማለት ለትግራይ ከምንመድበው አመታዊ በጀት ከ13-14% እጥፍ በላይ ትልቅ ማለት ነው። 8 ቢሊዮን ነው ምን ይዘው፣ 100 ቢሊዮን ብዙ ነው። ይሄን ሁሉ ወጪና ድካም ካደረግን በኋላ ግን በአንድም አካባቢ በኢንተርናሽናል ኮሚኒቲው በማንም ኃይል መብራት ለመቀጠል ሰዎች እየሄዱ ሞተዋል፣ ምግብ እያዳረሱ ስንዴ እየሰጡ ተገለዋል፣ ስልክ፣ ሌሎች ኢንፍራስትራክቸር ለመገንባት ሄደው ብዙ አደጋ ደርሶባቸዋል። አንድም ሰው በጀ ጥሩ ሳይሰራችሁ ነው ቀጥሉበት በርቱ የሚል አልገጠመንም። ሁሉም ሰው በእናንተ ምክንያት ረሃብ ሊመጣ ነው፣ በእናንተ ምክንያት ህዝቡ ወደ ችግር እየገባ ነው፣ አክሰስ ከለከላችሁ፣ ኮሙኒኬሽን እንደዚህ ያደረጋችሁ፣ ውጊያ አላቆማችሁም፣ የኤርትራ ሰራዊት ፈቀዳችሁ አይነት ክሶች ብቻ ናቸው የነበሩት። ይሄ ሳይንስ እኛ ከሄድን በኋላ ምን ይዘውን ይዘን ምን መታውን መተን ትጥቆቻችንን ወስደን የመቆየት ዓላማ አልነበረንም። ምክንያቱም ፍላጎታችን መጀመሪያም ወጥተን ወደ ሌሎች ግንባሮች መዞር ነበር። ሌላ የሚያሰጋን ኃይል ስላለ ለዛ ዝግጅት ያስፈልገን ነበር። የፕራዮሪቲ ጉዳይ አለ። አንድ ሀገር ዛሬ ያላት ፕራዮሪቲ ነገ ካላት ፕራዮሪቲ ይለያል። ዩኒቨርሲቲ ያለ ሰው ጋዜጠኛ መሆን ቢመኝም ዛሬ አግባ ብትለው ግዴ ለመጀመሪያ ስራ ሊያዝና ከዛ አገባለሁ አላገባም አይልህም፣ ግን መጀመሪያ ስራ ሊያዝ ይላል። ሀገርም እንደዛ ናት። ቅደም ተከተል አላት። ፍላጎቶቿን በቅደም ተከተል ሃንድል የምታደርገው አምና እንደምንሰጋው አይነት ስጋት በኢኮኖሚም በወታደርም በምንም ስለሌለን አሁን ያለብንን ስጋት ተነዛ ብንጋጋጥ ሁለቱንም ያጣ ከመሆን ያለፈ ጥቅም አይገኝበትም። ምክንያቱም ፋቲክ ውስጥ ገብተናል። መጀመሪያ እንደ መንግስት ዩኒፎርም የለበሰ መስመር ያለው የሚቆምበትን የሚያቅ ጦር ነው የገጠመን። 15 ቀን 20 ቀን የፈጀብን እንደዛ ያለው ውጊያ እንብዛም አልተቸገርንም። ቀጥሎ በተወሰነ ደረጃ ቢቀንስም በሽፍታነት መልክ የተደበቀ ግሩፕ ነው የገጠመን። እሱንም እየፈለጉ ከመልካ ምድሩ አንጻር የሚያስቸግር ቢሆንም የተወሰኑ ለመያዝ አንዳንዶቹን ለመደምሰስ ተችሎ ነበር፣ ቴክኖሎጂ መጠቀምም ስለሚያስችል። አሁን ያለው ውጊያ ግን ተቀይሯል። አሁን ያለው ውጊያ የትኛው መንደር ወታደር ሲሄድ ምንም ጠላት አያይም፣ ህዝብ ነው የሚያየው። እዛ የገባው ወታደር ቁጥሩ ያነሰ ከሆነ በአህዱ ውስንነት ያነሰ ከሆነ ምንም ጠላት የለም ብሎ አልፎ ሳይጨርስ ከጀርባው በርከት ያሉ ሰዎች ወረውት በክላሽም በገጀራም ይጨፈጨፉታል። ለምሳሌ አንድ መንደር የገጠመን ወታደሩ ሲሄድ ጁንታው ሰው ይገላል፣ ይረሽናል፣ አልደገፉኝ የሚላቸውን ሰዎች ከቤተሰብ አውጥቶ ህዝብ እያየ ይረሽናል። እየረሸኑን ነው ጥበቃ አታደርጉልንም ብለው ጠየቁ ወታደሩን።
ወታደሩ እንደምታቆት ለምሳሌ 50 ሺህ ወይ 100 ሺህ እንኳን ቢሆን ትግራይ ያለው ወታደር ዝም ብሎ 20 ሺህ መቀሌ 20 ሺህ አዲግራት ካልተቀመጠ በስተቀር ሁሉን ተራሮች የሚያካልል ከሆነ የግድ 150 200 ካልሆነ በስተቀር አይቻልም። ተበጣጥሶ የሚንቀሳቀሰው እና በዛ መንደር ጠብቁን መተው ይገሉናል ብለው መከላከያን ሲጠይቁ መከላከያ አምኖ ተቀበላቸውና የተወሰነ ሰው በቁጥር ከ20ም ብዛም የማይበልጡ ሰዎች አስቀምጦ አሰሳውን ቀጠለ። ጠዋት ጠብቁን እንዳትሄዱብን ያሉ ሰዎች ከሰዓት እነዚያን ጥቂት ሰዎች በብዛት ወጥተው ፈጇቸው። ይሄ ነገር ከቦታ ቦታ እየበዛ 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 ሲሄድ በዚች 15 20 ቀን የነበረው የውጊያ ሁኔታ ዝርዝሩን ባላነሳላችሁ አንድ የታጠቀ ሰው የሆነ የተከማቸ ኃይል ይመጣበታል ብዙ ሰው ገሎ ጥይት ጨርሶ የሚሞትበት በጣም ብዙ ማትገምቷቸው ጀግኖች ደግሞ ትላልቅ ኃላፊዎች ራሳቸውን የገደሉበት ሁኔታ አጋጥሟል። ለምሳሌ የብርጌድ ኮማንድ የክፍለ ጦር ኮማንድ የሚባል አካባቢ ጥቂት ሰው ነው የሚኖረው። ዋናው ኃይል ይሰማራል በየተራራው። እዛ አካባቢ ላይ እነዛን ሰዎች ባልኳቹ መንገድ ሰዎች ሲመጡባቸው ህዝብ ላይ አልተኩስም ብለው ራሳቸውን የገደሉ አሉ። ብዙዎች ገለው ጥይት ጨርሰው የተያዙ ያሉ የሞቱ አሉ። ይሄ ጉዳይ ኢንሲደንት ሲሆን ችግር የለውም። አንዳንዱ ተሳጋጥም ገምግሞ ይስተካከላል። በኋላ ግን እንደ ባህል ስለሆነ በተለይ መቀሌ ላይ ግልጽ እንድትሆኑ እዛ የነበረን ኃይል ትልቅ ነው። ወደ 4 ክፍለ ጦር ይጠጋል መቀሌ አካባቢ ያለን ከ20 ሺህ በላይ ነው። እንኳን ጁንታው ምንም ነገር ቢሆን ራሱን ለመከላከል ከፍተኛ ብቃት አለው። ነገር ግን ይሄ ቅድም ያልኳችሁ ስሜት በከፍተኛ ደረጃ አርሚ ውስጥ ገብቷል። ሁሉንም የሚያየውን ሰው ጠላት ነው ብሎ አስቧል። አንዳንድ ቦታ ቄሶች ክላሽና ማይክሮፎን ይዘው ተነስ ብለው ሲሰብኩ ሰምቷል። በጣም በርካታ ቤተክርስቲያን ሰዎች ሞተው ተቀበሩ የተባለበት ቦታ ያው ታውቃላችሁ፣ ቤተክርስቲያን ወይ መስጂድ ሰው ሲቀበር ጉድጓድ መቆፈር በኢትዮጵያ ባህል ያው ይገባችኋል። ግን ልክ እንደ ሰው ሬሳ የተቀበረው አብዛኛው ትጥቅ ነው። በየቦታው ሰው ሞተ እየተባለ ትጥቅ ይቀበራል። መቀሌ ያለው ጦር ምናልባት ሳምንት ብናቆየው የዚህ ቤት ድንጋጤ 100% የተገላበጠ ይሆናል። ለአንድ ወገን ገብተ የምትዋጋው ለምሳሌ ሻቢያ ጋር ስንዋጋ መጀመሪያ ባድመ ላይ ተዋጋን፣ ቀጥለን አልፈን ተኮምቢያ ባሬንቱ ስንደርስ እንድንመለስ የተወሰነበት አንዱ ምክንያት ከደጀን እየራቅን ሄድን። ባድመ ያለን ግን ከፊት ያለው ይዋጋል፣ ሲቆስል ችግር የለም ወደ ኋላ ነው፣ ከኋላ ደጀን አለ ተገናለ። ውጊያ በእንደዛ አይነት ሁኔታ ካልሆነ ፋቲግ ነው የሚሆነው። ድሮ እንደተዋጋ ነው 10 ምናምን አመት ስንጋጋጥ ነው ምንለው። እኛ የወሰነው የሀገር መከላከያ ሰራዊት ማስ የሆነውን ህዝብ እንደ ጠላት ወስዶ በታሪክ ውስጥ ጥቁር ጠባሳ ጥሎ እሱም የሚሸማቀቅበት ዓለምን በብዙ ዱላ ኢትዮጵያ ላይ የሚነሳበት ነገር ከሚፈጠር ደጀን ወደምንለው ህዝብ ጠጋ ብለን ከኋላችን ደጀን አስቀምጠን በምርጫው የጥሞና ጊዜ እንደተባለው የጥሞና ጊዜ ለህዝቡ እንስጠው ብለን የወሰነው። እርግጠኛ ነኝ 15 ቀን 1 ወር 2 ወር ስንቆይ እናየዋለን የመከላከያንና የኢትዮጵያ መንግስት ጥረትና ድካም በብዙ እጅ ሴንስ ማድረግ ሲጀምርና ለሞተውም ለተራበውም ለቆሰለውም ለእያንዳንዱ ጉዳይ ወንጀለኛ የሆነው የሌለውን ሀብት እያፈሰሰ ያለው ወገኔ ብሎ ጀርባውን ሰጥቶ የሚሄደው ኃይልም በየቀኑ ጥቃት እየደረሰበት ስለሆነ የእፎይታ ጊዜ ብንሰጥ አምና የምንሰጋው ነገር ዛሬ አያሰጋንም። ሚሳኤሉን አውጥተነዋል፣ መሳሪያችን አውጥተናል። እንደ ትናንትናው ብለን የምንፈራው ጉዳይ የለም። ከዚያ በተጨማሪ ደግሞ አሁን ባለው ሁኔታ ቅድሚያ የምንሰጠው ቢያንስ ይህን ክረምት ቅድሚያ የምንሰጠው ሌላ ጉዳይ ስላለን ገንዘባችንም ሰዋችንም
ትጥቃችንንም ቆጠብ አድርገን ወደ ዋናው ጉዳይ ብናተኩር ይሻላል በሚል ነው። ይሄ ባይሆንስ የዛሬ ውሳኔ የጊዜ ጉዳይ ነው። ወያኔ ከመን ከደርግ መንግስት ጋር ኢትዮጵያ ትቅደም ጋር በነበረው ውጊያ የማሸነፊያው አንዱ እና መሰረታዊ ነገር የደርግ ትጥቅ፣ የደርግ ስልጣና፣ የደርግ ቀለብ እየበላ ነበር። ወታደር ከመረከ በኋላ አሰልጥነኝ ይለዋል፣ ያሰለጥናል፣ ትጥቁን ይወስዳል፣ ስንቁን ይወስዳል። እሱን እየያዘ ነበር ወያኔ ወደ ተደራጀ አቅም ያደገው። አሁን የፋሽዝም መልክ ሲኖረው አንዱ ያየነው ነገር ልብስ መስረቅ፣ ውሃ መስረቅ፣ የተገኘውን ነገር ጎማ ካለ ማስተንፈስ፣ መኪና መሄድ ከሆነ መንገድ ላይ መኪና ድንጋይ መደርደር እና እንቅስቃሴ መክታት። እየዋልን እያደርን በሄድን ቁጥር የምናስታጥቅ ሆን። ከምግብ አንጻር አንድ ፋሚሊ አምስት ቤተሰብ ካለው 7 8 10 ብሎ ያስመዘግባል። የአስር ሰው ይወስዳል፣ አምስቱን ይበላል፣ አምስቱን ለጁንታው ይሰጣል። የመከላከያ ሰራዊት አንዳንድ ቦታ በኋላ እነሱ ይናገሩታል፣ 4 ቀን 5 ቀን በኮንቲኒየስ ኢንጌጅመንት ውጊያ ሲኖር ውሃ እንዳያገኙ ይደረጋል። ጁንታ የምንለው ኃይል ግን ሃይላንድ እና የስ ይጠጣል። ማስተናገድ የለብንም በሚል ለሳምንታት ስንወያይ ቆይተን ነው የወሰን። ትናንት መቀሌ ስንወጣ መቀሌ ተያዘ የተባለው አንድም የጁንታው ኃይል ቅድም እስከመጣሁበት ጊዜ ድረስ መቀሌ ደረሰ የለም። ከመቀሌ የወጣ የጨፈረው እዛው ተከማችቶ የነበረ ክላሹ ምናምን የደበቀ ኃይል፣ ጊዜ የሚጠብቀው ኃይል ነው። አዲግራትን በቀደም ያያችሁት፣ አሁንም ያያችሁት። እኛ ስንዴ እየሰጠን እኛ ዞር ስንል የሚጨፍር ከሆነ የጥሞና ጊዜ ያስፈልገዋል ማለት ነው። መያዝ የሚገባና መቆየት ያስፈልጋል የምንላቸውን ቦታዎች እንይዛለን። ወደዛ በተደራጀ መንገድ የሚመጣ ኃይል ካለም በከፍተኛ ደስታ እናስተናግዳለን። ምክንያቱም የእኛ ችግር ያ አይደለም። የእኛ ችግር ህዝባዊ የሆነው ምልከታ ነው። እንደዚህ አይነት ውሳኔ ሲወሰን ኢትዮጵያውያን ቶሎ የማሸነፍ ፍላጎትና ሐሳቤ ስላላቸው ለመቀበል ይቸገራሉ። ግን እኛ መሪ የሆነው በእንደዛ አይነት ስሜት ልንነዳ ሳይሆን ቆም ብለን ኢትዮጵያን የሚያሻግራትን ነገር ለመወሰን ነው። ኤርትራን ምናስገነጥል ከሆነ ያ ሁሉ ውጊያ አስፈላጊ አልነበረም፣ ኪሳራ ነው። ኢትዮጵያን ኢትዮጵያዊነትን ማንም አያሸንፍም። ኢትዮጵያና ኢትዮጵያዊነትን አሸናፊ የሚያደርገው ግን ፈጣሪን መፍራት፣ መጸለይ። ኢትዮጵያን ኢትዮጵያዊነትን አሸናፊ የሚያደርገው የአባቶች ብልሃትና ዊዝደም መጠቀም። ኢትዮጵያን አሸናፊ የሚያደርገው የጎረምሶችን ጉልበት መጠቀም። ኢትዮጵያን በአንድ ናሬሽን ማምጣትና ማስተባበር ነው እንጂ አንዴ ገብቼበታለሁና ዝም ብዬ ላፋለሁ ብሎ መጋጋጥ አይደለም። አሁን ዊዝደም ያስፈልገናል። ኢትዮጵያ ትበለጽጋለች፣ ህዝቦቿም ተለውጠው እናያለን። አስደማሚ ድሎች አስመዝግበናል። ይህ ይቀጥላል። የእናንተ ሚና ግን ከፍተኛ ስለሆነ ልባችሁም አእምሯችሁም ነገን አሻግሮ የሚያይ ባለብሩህ አእምሮና በዚያ ልክ የምትመላለሱ ጀግኖች እንድትሆኑ አደራላለሁ። አመሰግናለሁ። እጅግ አስደናቂ ነው።